ሰላም ጤና ይስጥልኝ የቻናሌ ቤተሰቦች እንደምን አላችሁ? ዛሬ አንድ አዲስ ነገር ይዤላችሁ መጥቻለሁ። እንዴት የማይክሮሶፍት ወርድ ሙሉ ገጽ ሳይሆን እንዴት ወደ አማርኛ መቀየር እንደምንችል ሙሉ በሙሉ ማይክሮሶፍት ወርዳችንን ወደ አማርኛ እንዴት መቀየር እንደምንችል አሳያችኋለሁ ማለት ነው። መልካም ያው እንደምትመለከቱት ሴቲንግ ላይ ሄደን ወይ ወርድ አፕሊኬሽናችንን እንከፍታለን። ማይክሮሶፍት ወርድ አፕሊኬሽናችንን ከከፈትን በኋላ እንደምትመለከቱት በእንግሊዘኛ ነው ሁሉም ነገር ያለው ጉድ ሞርኒንግ ይላል እና ፋይል ውስጥ መግባት እንችላለን ከፈለግን፣ አለበለዚያም ቀጥታም ፋይል ላይ እንሄዳለን። ከዛም በኋላ ኦፕሽንስ የምትለው አማራጭ ላይ እንሄዳለን። ኦፕሽንስ ላይ ከሄድን በኋላ ላንጉዌጅ የምትለው አማራጭ ክሊክ እናደርጋለን፣ እንጫናለን፣ እንመርጣለን። ከዛም በኋላ አሁን ላንጉዌጁን ነው ኢንስታል የምናደርገው። ስለዚህ አድ ላንጉዌጅ የምትለውን አማራጭ እንጫናለን። ቀጥሎ አማርኛ ስለሆነ የምንፈልገው አማርኛን ኢንስታል እንለዋለን። ከዛ በኋላ ቦክስ ይመጣል። ኢንስታል ኦፊስ ላንጉዌጅ ብሎ ታይትል በመጣ ፖፕ-አፕ ዊንዶው ላይ we are preparing to install your new language. After you click OK, we will begin downloading and installing the language in the background. It may be a few minutes until you see the progress. Once the installation is complete, Office will ask you to restart and apply your new language. የሚል ፖፕ-አፕ ዊንዶ ይመጣልናል። ስለዚህ ኦኬ እንለዋለን። ኦኬ እንለውና ከዛ በኋላ እታች እንደምትመለከቱት ይሄ የላይኛውን ከጫንን ያን ያክል አስፈላጊ አይደለም። እሺ መልካም እንደምትመለከቱት ማይክሮሶፍት ይልና ከዛ በኋላ ዳውንሎዲንግ ኦፊስ አፕዴትስ ይላል። we can keep using office while we download in the background. ስለዚህ ባክግራውንድ ላይ ስለሆነ ዳውንሎድ የሚያደርገው እኛ ይሄን ሚኒማይዝ አድርገን ሌላ ስራችንን መቀጠል እንችላለን ማለት ነው። መልካም እንደ ኮኔክሽናችሁ እንደ ኢንተርኔታችሁ ስፒድ ይወሰናል። ስለዚህ ይሄን ኢንስታል አድርጎ ይጨርስልናል። ኢንስታል ካደረገ በኋላ ያለውን አሳያችኋለሁ ማለት ነው። በቀጣዩ ቀን ስለሆነ ይጨርስልኝ ማለት ነው። እናንተ አሁን እንዲህ አድርጋችሁ ኮምፒውተራችሁን ኮምፕሊትሊ ሸትዳውን አድርጋችሁ ራሱ ኮኔክሽን ያው ፑር ሆኖባችሁ ኮምፕሊትሊ ሸትዳውን ብታደርጉት እንኳን ምን ያደርግላችኋል? በቀጣዩ ቀን ይጭንላችኋል ማለት ነው። ምክንያቱም ኦፊሱ ዳውንሎድ እያደረገ ያለው አፕዴት እያደረገ ያለው በባክግራውንድ ስለሆነ ማለት ነው። ምንድነው የሚጠበቅባችሁ? ኮኔክሽን በሚኖርበት ጊዜ ማይክሮሶፍት ኦፊሳችሁን መክፈት ብቻ ነው የሚጠበቅባችሁ ማለት ነው። እሺ መልካም እንቀጥልና ከዚህ በኋላ ያለውን ላሳያችሁ አሁን ማለት ነው። አሁን ማሳያችሁ ደግሞ እንዴት ቋንቋውን ኢንስታል ካደረገ በኋላ እንደምንቀይር ይሆናል ማለት ነው። መልካም በመጀመሪያው ኦፊሳችንን እንከፍታለን። ኦሬዲ ኢንስታል አድርጎ የጨረሰ ነው። ወርዳችንን ከፈከፈትን በኋላ ኦፕሽንስ ላይ እንሄዳለን። ከዛ በኋላ ላንጉዌጅ ላይ በመቀጠል አያችሁ እንደምትመለከቱት አማርኛ ፕሪፈርድ ላንጉዌጁ እንግሊሽ ሆኖ አማርኛ ጭኖልኛል ማለት ነው። አምሃሪክ የሚለው አለ። ስለዚህ አማርኛን ክሊክ አድርጋታለሁ። ከዛም በኋላ ሴት አስ ፕሪፈርድ የሚለውን ነካለው። እንደምትመለከቱት ወደ አንደኛው ይወስደኛል ማለት ነው። ይሄንንም መጫን ትችላላችሁ ከፈለጋችሁ ማለት ነው። ከዛም በኋላ እዚህ ጋር አምሃሪክ የምትለው ላይ ሴት አስ ፕሪፈርድ የምትለውን ነካላችሁ። ከዛ እዚህ ፖፕ-አፕ ዊንዶ ይመጣላችኋል። እንደምትመለከቱት ማይክሮሶፍት ኦፊስ ፕሪፈርድ አውቶሪንግ ላንጉዌጅ ይለናል። the authoring language you just choose will take effect the next time you start Office. Some of your custom settings might change, such as your preferred fonts in the blank document template. Do you want to continue? ይለናል። ከዛ yes እንለዋለን። yes ካልነው በኋላ ከእንደገናም ማይክሮሶፍት ኦፊስ ላንጉዌጅ ፕሪፈረንስ ቼንጅ የሚል ፖፕ-አፕ ዊንዶው or box ይመጣልናል። Please restart Office so your language changes can take effect
የምትል ቦክስ ትመጣልናለች። ኦኬ እንላታለን ማለት ነው። ከዛ በኋላ ወርዳችንን ወይም ኦፊሳችንን እናጠፋዋለን ማለት ነው። ከዛ ከእንደገና እንከፍተዋለን። ዋው እንደምትመለከቱት እንደምን ዋሉ። ቀን ስለሆነ እየሰራው የነበረው ይሄን ቪዲዮ ለእናንተ እንደምን ዋሉ። ባዶ ሰነድ የሚል መነሻ፣ አዲስ ክፈት የምትለው መለያ፣ ግብረ መልስ፣ አማራጮች የሚሉ ይመጡልናል ማለት ነው። ባዶ ሰነድን ንክፈት እስኪ። ዋው እዚህ እንደምትመለከቱት ይህ በአማርኛ ናቸው ማለት ነው። ስጽፉ ላንጉዌጅ ስላልቀየርኩ ነው። በፈለጋችሁት መጻፍ ትችላላችሁ ማለት ነው። ይሄው እንደምታዩት ሙሉ አማርኛ አድርጎልኛል ማለት ነው። መልካም እሺ፣ መቀየር ከፈለጋችሁ አማራጮች ወደምትለው ውስጥ ትገባላችሁ። ከዛ እንደምትመለከቱት ሁሉም ነገር በአማርኛ ነው። እዚህ እንደምታያችሁ ኖቲፊኬሽኖቻችሁ ኖቲፋይ የሚያደርጋችሁም ነገር ሁሉ ማለት ነው በአማርኛ ይሆናል ማለት ነው። ያው እሺ ቋንቋ የሚለው አማራጭ ውስጥ እንገባለን። እንደምትመለከቱት ፐርፌክት አማርኛ ነው። ይሄም አማርኛ ነው ማለት ነው። ስለዚህ እንግሊዘኛ ማድረግ ከፈለጋችሁ ያው እንደ ተመራጭ አዘጋጅ ይለናል ማለት ነው። እንደ ተመራጭ አዘጋጅ የሚለውን ክሊክ እናደርጋለን። እንግሊዘኛ ወደ ላይ ይሄዳል ማለት ነው። እንግሊዘኛ ብሎ ክብ ውስጥ ነው ያስቀምጠው እንግሊዘኛ። አማርኛ ብሎ ደግሞ ክብ ውስጥ ነበር ያስቀምጥልናል አይደል ቅድም። ልክ ይሄ ደግሞ ኦፊስን እንዴት እንደምትጠቀሙ ለዚህ ጥቅም የሚጠቅማችሁ ነው ማለት ነው። እና ይሄንንም እንግሊዘኛ USA የሚለውንም ክሊክ እናድርግና እንደ ተመረጠ አስቀምጥ። ከዛ ቀደም እንደምትመለከቱት በእንግሊዘኛ ነበር የመጣልን ፖፕአፕ ዊንዶው ላይ ኖቲፊኬሽኑ። እዚህ ደግሞ እንደምታዩት በአማርኛ ነው ማለት ነውና yes እንለዋለን። እሺ ማንበብ ትችላላችሁ እናንተ። yes እንለውና ከዛም በኋላ እሺ ብለን ስንወጣ አሁንም ፖፕአፕ ዊንዶው በምን ያያችሁ አይደለ በአማርኛ ነው የሚመጣልን ማለት ነው። እና እንደዚህ አድርጋችሁ ኦኬ እንለዋለን። እንለዋለን። ከእንደገና ማይክሮሶፍት ወርድን ስንከፍት እንደምትመለከቱት ጉድ አፍተርኑን ብሎ ወደ እንግሊዘኛ ወደ ቀድሞ ቀየረልን ማለት ነው። መልካም እንዲያድርጋችሁ መጠቀም ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ መልካም ቀን ይሁንላችሁ። አመሰግናለሁ።